ዩናይትድ ስቴትስ ፕሬዚደንት ጆ ባይደንን ጨምሮ የኔቶ አባል አገራት መሪዎች አንድ ወር ባስቆጠረው የሩሲያው የዩክሬን ወረራ የአጭርና የረጅም ጊዜ ምላሽ ለመስጠት በብራስልስ ተገናኝተው እየመከሩ ነው የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪም በቀጥታ ለመሪዎቹ የሚያቀርቡትን ተጨማሪ ድጋፍ እንደሚያቀርቡም ተመልክተዋል ቆንጅታየ ዝርዝሩን ታሰማናለች የኔቶ አባል ሀገሮች መሪዎች ጉባኤው ከመካሄዱ አስቀድሞ ዘለንስኪ ለአባል ሀገሮቹ በእንግሊዝኛ ባስተላለፉት የቪዲዮ መልእክት ለዩክሬን ሃይሎች የጦር መሳሪያን ጨምሮ ውጤታማና ያልተገደበ ድጋፋቸውን እንዲሰጡ ጠይቀዋል ዘሌንስኪ በመላው ዓለም የሚገኙ ህዝቦች የሩሲያን ወረራ ወደየ አደባባዮቻቸው ወጥተው እንዲቃወሙ ጥሪ አሰምተዋል የዩክሬንን ምልክቶች በመያዝ ወደየ አደባባዮቻችሁ ወጥታችሁ ለነጻነትና ለህይወት ድጋፋችሁን ስጡ ታዩ ተሰሙ ብለዋል ዘሌንስኪ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከኔቶ ጉባኤ ሌላ ዛሬ ሐሙስ ከቡድን ሰባት መሪዎችና ከአውሮፓ ምክር ቤት ጋርም ይነጋግራሉ የዩናይትድ ስቴትስ የብሔራዊ ጸጥታ አማካሪው ጄክ አጠቃላይ ግቡ ባለፈው ወር ውስጥ ያየነው መፍትሄና አንድነት አስፈላጊ ሆኖ እስከተገኘ ድረስ በዘላቂነት እንዲቀጥል ማድረግ ነው ብለዋል አስከትለውም ይህም ሀገሮች ለዩክሬን የሚሰጡትን የመሳሪያ እርዳታ ጨምሮ በሩሲያ ላይ የተጣሉትን ማዕቀቦች ተግባራዊ እንዲያደርጉና በግጭቱ ተጎጂ ለሆኑት የሚሰጡትን የሰብአዊ እርዳታ ያካትታል ብለዋል ባይደን በሩሲያ አገዛዝ ውስጥ ያሉ ዋና ዋና የፖለቲካ ሰዎች የአገዛዙ ከበርቲዎችና ሌሎች ተቋማት ላይ ያነጣጠረ አዲስና ተጨማሪ ማዕቀብ ይፋ ያደርጋሉ ተብሎ ይጠበቃል ብሪታንያም በተመሳሳይ ተጨማሪና አዳዲስ ማዕቀቦችን የምትጥል መሆኑን ገልጻለች ቻይና በሩሲያ ላይ የሚጣለውን ማዕቀብና የፕሬዝደንት ባይደንን ማስጠንቀቂያ የነቀፈች ሲሆን ይህ ሩሲያ በመውሰድ ላይ የምትገኘውን እርምጃ እንድታሻሽል አይረዳም ብላለች የኔቶ ዋና ጸሐፊ ስቶልትንበርግ ሩሲያ በዩክሬን ላይ የኬሚካል የጦር መሳሪያ መጠቀሟን ነቅፈው የኔቶ አባል ሀገሮች ዩክሬን ራሷን ከኬሚካል ከባዮሎጂካል ከሬዲዮሎጂካል እና ከኒውክሊየር ጥቃት እንድትከላከል የመሳሪያ እርዳታ ሊሰጧት ይገባል ብለዋል የባይደን አስተዳደር ባለስልጣናት ቀደም ሲል በሰጡት መግለጫ ሞስኮ የኬሚካል መሳሪያዎችን ልትጠቀም ትችላለች ሲሉ ያስጠነቀቁ ሲሆን ወረራቸውን ፍትሐዊ ለማድረግ ዩክሬንያውያኑም እየተጠቀሙ ነው የሚለውን የሐሰት ውንጀላ እንዲያቆሙ ማስጠንቀቃቸው ተመልክተዋል የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትናንት በሰጡት መግለጫ የሩሲያ ኃይሎች በዩክሬን ላይ የጦር ወንጀል መፈጸማቸውን ጠቅሰው ዩናይትድ ስቴትስ ሩሲያ ተጠያቂ እንድትሆን ትሰራለች ሲሉ አስታውቀዋል ሩሲያ በበኩሏ የጦር ወንጀል ፈጽማለች የሚለውን ክስ በተደጋጋሚ ስታስተባብል ቆይታለች